ምን ነው እንዴሽ አወፈረ ቆዳኝ እንደዚህ ሆነ ነው ዘልቀው ለማይሆንም እንዴ አሃ አዲሱን ህጎች አልነገርኳችሁም እንዴ የምን እንትን ተሰብስበን ነበርኩ ማ ማኔጅመንት ተሰብስበን አዎ አዲስ ህጎች ቆይ አንዴ ቆይ ላንብብላችሁ አንደኛ ወደ 72 ብርጭቆ ሻይ ይወጣው የነበረው አንድ ፓኮ የሽውሽው ሻይ ቅጠል አሁን አዲስ በተደረገ ጥናት እስከ 300 ብርጭቆ ሻይ ሊወጣው እንደሚችል ተደርሶበታል። እንቺ ዳልቻማ ነው ግን ይሆናል ግድ የለም። ለደንበኞቻችን ብለን ግን 250 እናደርገው ችግር የለው። ሁለተኛ ሻይ በተፈጥሮ ቡናን እንደሚመስል ተረጋግጧል። ስለዚህ ለምንድን ነው ቡናን እስከ 3 እየጠጣን ሻይ አንድ የምንጠጣው? ስለዚህ ከዚህ በኋላ አወል ሻይ፣ በረካ ሻይ፣ ጦና ሻይ ይኖረናል። ለጊዜው ባለን ችግር ምክንያት ጦና ሻይ ነው የምንሸጠው። ይሄንን ያዙልኝ። ሶስተኛ ሳቸው ብቻ ነው የሚያቁት። ደግሶ ያቅለሽልሽ ካቅለሽልሽ ይቅርታ ባንክራስቱን አጣርተን ተመልሰን እንመጣለን። ጠይቃችሁ ጋር አንዴ ባንክራስስ የሚባል ደሞ ለምንድን ነው ቡናና ወተት የሌለው? አስተዳዳሪ እንዲቆቁል መናገር ክልክል እኮ። ለምንድን ነው ቡናና ወተት የሌለው? አለቀ እና አይገዙም እንዴ? እና የቡናና ወተት ችግራችንን ለመቅረፍ አይደል እንዴ ፕሮጀክት ቀርጬ እየተንቀሳቀስኩ ያለው? አንዴ ያው ቦንድ ልሸጥ እኮ ነው። ቦንድ ካፌው የራሱ የሆነ የወተት ላም ያስፈልጋል። ለቡና ችፍሩ ካፌው የቡና እርሻ ያስፈልጋል። እና የተደፍቼ ሙሉ ለምንድን ነው የወተት ላም ለማምረት አይደል እንዴ ኮምፒውተር ላይ ተደፍቼ ሙሉ? አዎ በእርዳታ ከሰጡን ብዬ ይሄው አየሁ። ኮላን ሆልስቲን ፍሬጃ የሚባል ላም አለ አሉ 40 ሊትር በቀን የሚሰጥ እንዴ? ቀልድ መሰለህ? ዋጋዋ ግን ትንሽ ውድ ነው። እርዳታም ቢካሉ ዋጋዋ ትንሽ ውድ ነው። የኩባላም አለ ዋጋው አነስ ይላል። ምርቱም ደና ነው። ወተቷ ጥሩ ነው ግን ትንሽ መቦረቅ ባህሪ አላት። እንደ ኩባኖቹ ዳንስ ትወዳለች። እስፋል አትሆንም ለኛ አትሆንም። ትንሽ ትበዛብናለች። የሩሲያላም አሁን ቀንዱ ትልቅ ነው፣ ጡቷ ትንሽ ነው። ግን አሁን ቀንድ ብዙ ስላለን እኛ ወተት ነው የምንፈልገው። እርሱ እየቀለዱብን ነው እንዴ? እንደገና ሌላ ማጭበርበሪያ እና ደ ምን አለበት ዛሬ ወተታተን ነገ ላም ቢኖራል አይሻልም? አይሻልም። እናንተ መቼ ነው ራይን አይታችሁ መታመሰግኑ እንዴ? እየለፈው አይደለም እንዴ? እኔ አትቆጣ። መቆጣት ካለብን እኮ እኛ ነን መቆጣት ያለብን። በዛ ሮሯችሁ በዛ። ወይ ጉድ እንዴ! ሀገርሽ የት ነው ስላት ቁርሴ ቅንጬ ነው አለቻል። ቆይ እርሶ የሚናገሩት ነገርና የኛ ችግር ምን አገናኘው? ወይ ቅንጬ ሰሜ አይደለም ቅንጬ ወልሽ። እዚህ ካፌ ያቀረው ለሁለት ሳምንት የሚሆን የሻይ ቅጠልና የስኳር መግዣ ነው። ቡናም የለን እኮ ነገር እንዴ! ምን እናደርግ? በየቀኑ ሮሮ አይደል እንዴ የሚያድሉን? እና ሮሮ ነው ማስተዳድረው። ማስተዳድረው እኮ ሮሮ ነው። አዎ ሰዎች ረጋ በሉ እንጂ ረጋ በሉ እና እንነጋገር። ይኸው ቬኔዙዌላም እኮ በዚህ አይነት ችግር ውስጥ አልፋለች። ኮሎምቢያም ብትሆን አልፋለች፣ ብራዚልም አልፋለች። እነሱ ላይ የደረሰውን ነገር ልምዱን ቀስመን ከእኛ ልምድ ጋር ቀምረን የሚፈለጉን ውጤት እኮ ማምጣት እንችላለን። ይሄ የሚያልፍ ቀን ነው። እርዱኝ። ለመጀመር ውስጥ እንደው ጠቃሚ ሆኑ ላማማር ሳይ ጭራሽ ከእርሶ ጋር አይደለም ኖ ላማለኝ በሰሙ ትቷ ነው ዛሬ ገና የሚሆን ተረተረት አዳንት ላም ሰማይ ላይ አይኖርም። እንትን ወይ ሆላንድ ውድ ከሆነ ኩባ